ያይቆብ መልእክት ምራፍ አራት ቁጥር ስድስት እግዚአብሔር ትዕቢተኞችን ይቃወማል ለትውታን ግን ጠጋን ይሰጣል ይላል እንግዲህ ለእግዚአብሔር ተገዙ ዲያብሎስን ግን ተቃወሙት ከእናንተ ይሸሻል ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል እናንተ ኀጢአተኞች እጆቻችሁን አንጹ ሁለት ሀሳብ ያላችሁ እናንተ ልባችሁን አጥሩ ተጨነቁ እዘኑ አልቅሱ ሳቃችሁ ወደ ሀዘን ደስታችሁ ወደ ትካዜ ይለወጥ በጌታ ፊት ራሳችሁን አዋርዱ ከፍ ከፍ ያደርጋችኋል ክብር ለጌታ ይሁን እግዚአብሔር ሆይ ይሄ ያንተ የልዑል የአምላካችን ቃል ነው የሰው ቃል አይደለም ካፊ ደግሞ የወጣው ቃል በእኛ ህይወት ውስጥ አንተ ያሻውን ሊያደርግ አቅምና ስልጣን አለው ለመንቀልም ለመትከልም ነው ለማፍረስም ለመስራትም ጉልበት አለው እግዚአብሔር ሆይ እኛ መንፈሳዊ ቤቶች ሆነን እንድንሰራ የተጠራን ሰዎች ነን ሕያዋን ድንጋይ ነን ያ ወደ ወንከ ወደ አንተ መተናል እያንዳንዳችን ጌታ እግዚአብሔር ሆይ መለወጥ እንወዳለን እንዳንተ ቃል ደግሞ ሰውን የሚሰራ እና የሚለውጥ ምንም ነገር የለምና አንተ ተናገር ሃሌሉያ ጴጥሮስም በመንፈስ ቅዱስ ተሞልቶ አፉንም ከፍቶ ተናገረ ይላል ያ የተናገረው ቃል ግን በሰው ህይወት ውስጥ ስራ ይሰራ ነበርና ብዙ ሰዎች ይፈወሱ ነበረ ከነበረባቸው ደዌ ነፃ ይወጡ ነበረ ከውስጥ ከማይታየው ደዌ ያርፉ ነበረ በኢየሱስ ጌታችን ስም እንጸልያለን ሃሌሉያ ቃሊ ጌታ ሆይ እንደ ንጹህ ውሃ ያጥባል ጌታ እግዚአብሔር ሆይ አእምሯችንን ያድሳል ህፃናትን አስተዋ ያደርጋል እግዚአብሔር አባትና አምላክ ሆይ በዚህ ስልጣን በሆነው ቃሊ ወደ እንድትመጣ እኔንም እንድትረዳኝ ሁላችንንም እንድትባርከን በኢየሱስ ስም እንጸልያለን ሁሉን የምታይ አምላክ በአንተ ፊት ሁሉ ነገር የተራቆተና የተገለጠ ነው ስለዚህ እዚህ ብንሆን ቤት ብንሆን ሌላ ስቴት ሌላ አይጉር ውስጥ ብንሆን እግዚአብሔር አንተ የማታውቀው ምንም ነገር የለምና በኢየሱስ ስም አንተ ተናገረን ክብሩን ሁሉ አንተ ውሰድ በኢየሱስ ጌታችን ስም ጸለይን ሃሌሉያ እግዚአብሔር የተባረከ ይሁን የያይቆብን መልእክት እየተማሪን ነው ያለ ነው በጣም ደስ የምል መጽሐፍ ነው ያይቆብ ቅጽል ስሙ ጻድቅ ነው የሚባለው ደጀስት በጣም ፕራክቲካል ሰው ነው ተግባራዊ ሰው ነው እና የጌታ ኢየሱስ ክርስቶስ ወንድም እንደሆነ ነው የምናውቀው ይህን መጽሐፍ የጻፈው ስለዚህ አብሮ ስላደጉ ያየው ነገር አለ በወቅቱ ጌታን አያውቅም በኋላ በትንሣኤ ያይቆብን ተገናኘው ይላል እና ያ የትንሣኤው ኃይል ህይወቱን ለወጠው ከለወጠው በኋላ ያየውን ለመኖር ነው የጀመረው ያይቆብ እና የቤተ ክርስቲያን አባት በጣም ምሰሶ የሚባል ሰው ነው እግዚአብሔር የተባረከውን ጴጥሮስ ከእስር ቤት ሲፈታ የሆነውን ነገር ይጸልዩ ለነበሩት ሰዎች ከተረከ በኋላ ያያችሁትን እና ከኔ የሰማችሁትን ለያይቆብም ለወንድሞች ሁሉ ለያይቆብም ንገሩታል ለምን ያይቆብ የቤተ ክርስቲያን የኢየሩሳሌም ቤተ ክርስቲያን መጋቢ ስለነበረ በጣም ሸክም ስለነበረው ብዙ አደራና ላፍነት ያለበት ሰው ስለሆነ ለሱ ንገሩት ጌታ በዚህ ሌሊት ያደረገውን ይሄ ያይቆብ ነው የያይቆብን መልእክት ተጻፈው ስለዚህ ብዙ የሚመክረን ነገር አለ በስዴት ውስጥ በመከራ ውስጥ መጻተኞች እንግዶች ሆነው እና በየቦታው ለተበተኑት ሰዎች በተለያየ እውነታ ውስጥ ለሚያልፉ ሰዎች ምክር አለው ስለዚህ እግዚአብሔር በያይቆብ መልክት በኩል ዛሬ ይመክረናል ማለት ነው ባለፈ ሳምንት በቃ በጣም ይሄ ሁሉ ጠብና ጦርነት በማዕከላችሁ ከየት ነው የመጣው ብሎ ጠየቀን እና ብዙ ጊዜ ለዚህ ችግር ምክንያት የምንላቸው ብዙ ነገሮች ብኖሩም ያይቆብ እሱን አይደለም ያሳየን የችግሮች መንስኤ ሶስት አቅጣጫ አሳይቶናል አንደኛ ከውስጣችሁ ነው የምጀምረው ነው የምላቸው ራሳችን ውስጥ ነው ያለው በብልቶቻች ውስጥ ከምዋጉ ከምቾቶቻችሁ አይደለምን ሁላችንም ውስጥ እንደዚህ አይነት ድዛይር አለ በተለያየ መንገድ የምንፈልጋቸው በቃ መጨረሻ የሌለው ትልቅ ሩጫ አለ የማይታይ ውስጣችን ውስጥ በብሊቶቻችን ውስጥ የሚዋጉ ብዙ ምኞቶች አሉ የስጋ ምኞት ማለት ነው እና ከዛ ነው የምጀምረው ይላቸዋል ሁለተኛ ደግሞ እዛ ውስጥ የጀመረው ነገር ወደ ጎን ይፈሳል ብሎ ባለፈ ሳምንት ጌታ ተናግሮናል ትመኛላችሁ በብርቱ ትፈልጋላችሁ ካላገኛችሁ ግን ትጣላላችሁ ትጣላላችሁ ብቻ ሳይሆን ትገላላችሁ እንግዲህ ይህ መግደል በቀጥታ የሰውየውን ነፍስ ማጥፋት ብቻ ሳይሆን ከሀሜት ሊጀምር ይችላል ክፉ ነገር ከመናገር ሊሆን ይችላል በተለያሸ መንገድ ግን ሰዎችን ያንን ነገር ለማግኘት ስንል የምነድበት አቅጣጫ ከመግደል ያልተናነሰ ነው ስለዚህ ውስጣችን ይጀምራል እንደገና ደግሞ ወደ ጎን ስገለጽና ያለን ሶስተኛ ያይቆብ ባለፈ ሳምንት ተናገረን ትልቁ ችግር ውስጣችንና ወደ ጎን ብቻ አይደለም ወደ ላይም ከእግዚአብሔር ጋር ጥለኞች ናችሁ ነው የሚለው። አትጸልዩም አትጸልዩም መጀመሪያ አንድ ነገር ስንፈልግ መጸለይ እንዳለብን ነው የሚጠቁመን እና ብዙ ጊዜ ጸሎት የሚገርማችሁ የመጨረሻ ሁሉን ነገር አድርገን ሲያበቃ የምንድበት ቦታ አድርገን እናስቀምጣል አንድ ሁለት ጓደኛሞች ነበሩ እና አንዲቷ ለጓደኛዋ ምን ትላለች በእናትሽ ጸልይልኝ ጸልይልኝ ችግር ውስጥ አለው እንደዚ አይነት ነገር አለ ፀሊልኝ ትላታለች ጓደኛዋ ምን አለቻት ይሄን ያህል ምን ማለት ነው ይሄን ያህል ማለት ይህን ያህል ጸሎት የሚያስፈልገው ነገር ነው እኔ አልፈታውም ሌሎች ቤተሰብ አንፈታም ወይም ደግሞ ቀላል ከሆነ ወደ እግዚአብሔር መጸለይ ምን አስፈልጋል ወደ እግዚአብሔር ከቀረብን ነገሩ በጣም በጣም ከባድ ነው ማለት ነው የጸሎት ግን ሀሳብ ያ አይደለም እግዚአብሔር አባታችን ነው ክብር ለጌታ ይሁን ልጆች ሆነን ከወላጆቻችን ጋር የከበደን ጊዜ ብቻ ብንነጋገር ምን ይመስላል ያ ሪሌሽንሺፕ አይደለም ደስ በሚል ጊዜ በትንሹም በትልቁም በሚሰማን ሁሉ ከእግዚአብሔር ጋር እንድንሆን እግዚአብሔር ይፈልጋል ስለዚህ አትጸልዩምና ስለዚህ አትቀበሉም ይላቸዋል መጀመሪያ አይጸልዩም ሁለተኛ ደግሞ ብትጸልዩም ፈቃዲ በሰማይ እንደሆነች እንዱ በምድር የሚል የምል ሳይሆን ከምኞቶቻችን ተነስተን ስለሆነ የምንጸልየው እግዚአብሔር ደግሞ ስለሚያውቅ ከዚህ የተነሳ አትቀበሉ ልና መጨረሻም ላይ ደግሞ አይ ከእግዚአብሔር ጋር ጣላችሁ ይ ብቻ አይደለም እናንተ እኮ አለሚን ትወዳላችሁ ከዓለም ጋለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን ይላል እግዚአብሔር አሁን አንዱ የተቸገረበት ምክንያት የተከፋፈለ ልብ አለን የአይቆብ አራት አምስት ላይ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለውን በከንቱ እንደተናገረ ይመስላችኋልን ይላል ልክ ያው እስራኤል አመንዝራለች ስል ይሄ ፊዚካል የሆነ ማመንዘር ሳይሆን በሀሳባቸው በቃ ንጉስ እንፈልጋለን እንደ ሌሎቹ የሚያወጣና የሚያገባን ስሉ ይሄ ትልቅ ምኞት ነው ማመንዘር ማለት ይሄ ነው ስለዚህ ህዝቡ ሌላ ነገር በሚፈልግበት ጊዜ እግዚአብሔር ያንን እንደ አመንዝራነት ስለዚህ እግዚአብሔር እንደ ባል ወይም ደግሞ እንደ ጮኛ ይቀናል ይህን ያህል ወድጄ ይህን ያህል ራሰን ሰጥቼ ምንድነው ወደ ውጭ እንድታ የሚያደርጋት እስራኤልን ወይም ደግሞ እኛን ይለናል እግዚአብሔር ብዙ ሰዎች እንግዲህ እግዚአብሔር የምናገረው ይህንን ነው በእውነት ሙሉ በሙሉ ለእሱ እንድንሰጥ እግዚአብሔር ይፈልጋል አንድ ሰው ሌሊት በህልሙ አንድ ነገር ያያል ህልሙ ምንድን ነው አጥር አለ ከአጥሩ በቀኝ በኩል አለም ነው አለማዊነት ነው በጣም እግዚአብሔር ደስ የማይለው ብዙ ትይንቶች ይሆናሉ በዚህ በኩል ደግሞ እግዚአብሔር ጻድቃን ቅዱሳን የእግዚአብሔር ስራ የሚሰራበት ከአጥሩ በአንድ በኩል አለ ሰውየው አጥሩ ላይ ሆነው ግን ስታገል ያድራል ህልሙ ይሄ ነው ና ወደዚህ ሲያ ያምረዋል አለማዊነት ያምረዋል ሰው የሚያደርገው ነገር ሁሉ ያምረዋል ወደዚህ ለመሄድ ስል በዚህ በኩል ደግሞ ጸሎት አለ ምልቻ አለ መላእክት አሉ እና የእግዚአብሔር ድምፅ አለ ና ና አዋጣኝ ይባላል ስለዚህ ወደዚህ ሊመጣ ስል ደግሞ በዛ በኩል ያሉት ይሄን ሁሉ ምቾት ይሄን ሁሉ ተድራ ይሄንን ሁሉ ፈንጠዚያት ወደዛ ተሄዳለ ወይ የሚል ደግሞ ሌላ ድምፅ አለ ና በኋላ ሰውየው አንዴ ወደዚህ አያል ሌላ ጊዜ ወደዚህ ያል ህልሙ ይሄ ነው በኋላ እየቆየ ሲሄድ በአለም በኩል ያሉ ሰዎች ጎትቶ ሰይጣን ጎትቶ ወደዛ ካምፕ ያስገባዋል ሰውየው ጮው አልወሰንኩም አለ አጥር ራሱ እንደወሰንክ ነው የሚቆጠረው አለው ሰይጣኑ አጥር ላይ እንደወሰንክ ነው የምቆጠረ አጥሩ ራሱ የነ ነው የጌታ ከሆንን አጥር ላይ መሆን ሳይሆን ከእግዚአብሔር ጋራ ክብር ለጌታ ይሁን ሙሉ በሙሉ መሰጠት ላይ ነው ያለን እና ይሄ ነገር ከእግዚአብሔር ጋር ብዙዎቻችንን አጣልቷል ብዬ ነው ማስበው አለሜን መውደድ እኮ ከእግዚአብሔር ጋር ጥል ነው ስለዚህ የጸቡ የጦርነቱ ረፍተ ማጣቱ ምክንያት ባለፈ ሳምንት ያየ ነው እነዚህን ሶስቱን ነው ግን መፍትሄውን አልተነጋገርንም ያይቆብ ግን ዝም ብሎ ችግሮችን ብቻ ሳይሆን መፍትሄዎችንም ደግሞ ይነግረናል መፍትሄ ይነግረናል አንድ አምስት ነገሮችን ተውላችኋለሁ ከዚችው አሁን ካነበብነው ነው ክፍል ነው በተቀመጠበት ኦርደር ነው አሁን አንዳንድ ነጥቦችን እያነሳን የምንነጋገረው የመጀመሪያው ነገር በእውነት ከጠብ ከጦርነት አርፈን ከእግዚአብሔር ጋራ ተስማምተን ከሰው ጋራም ተስማምተን እግዚአብሔርን በቀረው ዘመናችን እያከበር ለመኖር ከፈለግን የመጀመሪያው ነገር ያይቆ በምመክረን ለእግዚአብሔር ተገዙ ይላል ለእግዚአብሔር ተገዙ አንድ ቨርነን መጊ የሚባሉ የእግዚአብሔር ሰው አሉ በጣም ምናልባት ሬዲዮ ላይ ብዙ ሰሟቸው ይሆናል አሁ ወደ ጌታ ሄደዋል እንግዲህ ለእግዚአብሔር ተገዙ የሚል አንድ እንግዲህ የሚል ቃል አለ ያይቆብ ማለት ነው ቁጥር ሰባት ላይ እንግዲህ ለእግዚአብሔር ተገዙ ዲያብሎስን ግን ተቃወሙት እንግዲህ የምለውን ቨርነን ስናገሩ ዘርፎር የሚል የእንግሊዝኛ ቃል አለ ዘርፎር አንድ ካለ መጽሐፍ ቅዱስ ላይ እንደዚህ ብላችሁ ጠይቁ ዌርፎር ብላችሁ ጠይቁ እንግዲህ ካለ አሁን ወደት ብላችሁ ጠይቁ እንደማለት ነው ይህንን ሁሉ ችግር የዓለምን ችግር የህብረተሰብን ችግር የቤተ ክርስቲያንን የማይበረሰብን ችግር ካሳየም በኋላ የእኛን ችግር ካሳየ በኋላ ዘርፎር ይላል ወርፎር ምንድን ነው የምናደርገው ካሁን በኋላ ለእግዚአብሔር ተገዙ አንድ ቁጥር ነጥባችን ይሄ ነው ለእግዚአብሔር ተገዙ የምገርማችሁ ነገር መገዛት ትናን ይጠይቃል ሰው ለምን አይገዛው እኔ አውቃለ ለምን ደሞ እኔ እኔ አውቃለሁ እኔ ይችላልለሁ በቅርብ ጊዜ አንድሩ ኮሞ የሚባለው የኒውዮርክ ከተማ ሜር ኮሮናን ከኒውዮርክ አጥፍተናል ካለ በኋላ የተናገረውን አይታቸዋል እግዚአብሔር አላረገውም አለ እግዚአብሔር አላረገው እኛ ነን ያደረግ ነው በእውነት እንደዚህ አይነት ትዕቢት ያለ ቅጣት አያልፍም ኖረን የምናየው ነገር ነው ሰዎች በእግዚአብሔር ላይ እንደዚህ በድፍረት መናገር ሲጀምሩ የምመጣ ትልቅ ጥፋት እንዳለ ቅድም እንዳልነው አስተማማኝ የሆነ የእግዚአብሔር ቃል አለ ምን ይላል እግዚአብሔር ለትሁታን ጸጋን ይሰጣል ኢቢተኞችን ይቃወማል በእግዚአብሔር ተቃውሞ ውስጥ ያለ ሰው እንዳንሆነ አትጠራጠሩ ይሄ ሰው በእግዚአብሔር ተቃውሞ ውስጥ ያለ ሰው ነው ምን አይነት ኑሮ እንደምኖር እግዚአብሔር አይደለም የእግዚአብሔር ሳብጀክት እዛም ውስጥ የለም ባያ እንኳን በቃ ለፍተን ተረዳድተን ይህን አርገናል ማለት ይችል ነበረ ነገር ግን ኢንተንሽናሊ አውቆ እግዚአብሔርን እዛው ያስገባት ትመለከታላችሁ። ስለዚህ የአይቆብ አራት ስድስት ላይ እግዚአብሔር ለቱታን ጸጋን ይሰጣል ትዕቢተኞችን ግን ይቃወማል ምሳሌ ስድስት አስራ ሰባት ላይ እግዚአብሔር የሚጠላቸው ስድስት ነገሮች አሉ ሰባትንም ነፍሱ አጥብቃ ትጸየፈዋለችልና እግዚአብሔር የምጠላቸው ስድስት ነገሮች አሉ ልስት አንድ ቁጥር ላይ ምንድን ያለው መሰላችሁ አንድ ቁጥር ላይ ያለው ትዕቢተኛ አይን ይላል እግዚአብሔር በጣም ትዕቢተኞችን ይቃወማል የምገርማችሁ ነገር በዘመናትና በአመታት መካከል በእግዚአብሔር ላይ የታበዩ ሰዎች ነገስታት የሚሆኑ ግለሰቦች ወገኖች ሲወድቁ ነው የምንመለከተው ናቡከደነ ጽዮር ያለነ የለም አለ እግዚአብሔር ግን በህልም ተናገረው ዳንኤል ህልሙን ስፈታው ምን አለ በቃ ራስን ተመልሰ እስክታውቅ ድረስ ይሄ ትልቁ ዛፍ ሰማይ ጠቀስ ዛፍ ብዙ ቅርንጫፍ ያለው ብዙ ፍሬ ያለው ሌሎች የሚመገቡበት ትልቁ ዛፍ አንተ ነበርክ ያየው ህልም ነገር ግን ዛፉ ተቆርጦ ጉቶ ብቻ ነው የቀረው ጉቶውን እግዚአብሔር ለምክንያት ነው ያስቀረው አንድ ቀን ወደ ልብ ስትመለስ እግዚአብሔር ያስቀረው ያንን ጉቶ ነው እንጂ እግዚአብሔር እንደዚህ ይጥላሃል አለው እና የሆነውን ታውቃላችሁ እንደ በረ ሳር መብላት ጀመረ ከሰባት ዓመት በኋላ ወደ ልቡ ተመለሰ ያቺ ጉቶ መንግስቱ ጠበቀችው እግዚአብሔር የተናገረው ነገር ሆነ በኋላ የእሱ ልጅ ብልጣ ሶር የሚባለው በቤተ መቅደስ ውስጥ የነበሩትን ነገስታቶቹም መኳንንቶቹን ሁሉ ጠርቶ በቤተ መቅደስ ውስጥ ከእስራኤል የመጣው በብሩ በወርቁ ዕቃ ከዛ በፊት ተጠቅሞበት አቁም ስቶሬጅ ውስጥ የነበረ ነገር ነው በዛ አለ ከዛ በኋላ የእግዚአብሔር ጣት መጣች ላሜ የተቀል ፈረስ የምል ጽሁፍ እያየ እያየ እግዚአብሔር አይኑን ከፍቶለት አየ ጽሁፋ ያለው ማንበብ አልችልም አለ እንደገና ዳንኤል መጣ እና ምን ይመስልሃል አሉት ዳንኤል አንድ ነገር ተናገረው ብልጣሶር በአባቲ ላይ የሆነውን ነገር አንተ አታውቅም እንዴት የከበረ ትልቅ ሰው እንደነበረ በኋላ እንዴት እንደተዋረደ ብልጣ ብልጣሶር ሆይ ዳንኤል አምስት ሁለት ላይ አንተ ልጁ ስትሆን ታሪክ እያወቅ ይህንን ሁሉ እያወቅ በሰማይ ጌታ ላይ ኮራህ እንጂ ይህን አላዋረድክም አለው የአንተ መጨረሻ ተመዘንክ በእግዚአብሔር ቀለ ተገኘ መንግስት ደግሞ ተከፈለ አለው ትዕቢት ካለ ውድቀት እየተከተለው ነው ምሳሌ 16 18 ላይ ትዕቢት ጥፋትን ኩሩ መንፈስ ውድቀትን ይቀድማል ከትዕቡያን ጋራ ምርኮን ከመካፈል ከትዑታን ጋራ በተዋረደ መንፈስ መሆን ይሻላል አረ ክብር ለጌታ ይሁን ዋካቹ ይሄው እግዚአብሔር አጥብቆ የሚጠራው ነው ያይቆብ ደግሞ በቤተ ክርስቲያን በቤተሰብ ውስጥ በሃገርም ደረጃ ትሁታን እንድነው ለእግዚአብሔር ተገዙ መፍትሄው ይሄ ነው ልክ ዶክተሮች ከመረመሩን በኋላ መድኃኒት ፕሪስክራይብ ያረጋሉ አይደል ይሄንን መድኃኒት ውሰድ አምስት ክኒን ነው የታዘዘልን ዛሬ የመጀመሪያው ለእግዚአብሔር ተገዙ የሚል ነው ጌታ ይርዳን አሜን በተቃራኒው ግን እግዚአብሔር ለቱታን ጸጋን ሲሰጥ እንመለከታለን የሚገርመው ነገር ቀላል አይደለም መመዘን እንዴት ነው ተገዝቷሉ ያልተገዛም ለማለት አንድ ጊዜ በጣም እግዚአብሔርን የሚፈልግ ሰው ኢዮስያስ የሚባል ንጉስ ነበር ሪቫይቫል የሚፈልግ ሰው ነው የጸሎት ሰው ነው ለእግዚአብሔር የሚቀና ሰው ነው እና በመጽሐፍ ቅዱስ ትልቅ ስፍራ ያለው የእስራኤል ንጉስ ነው እና ከዛ በኋላ የእግዚአብሔርን ቤተ መቅደስ አጽዱ አለ በጣም ትራሽ ነበር ተበላሽቶ ነበር ሲያጸዱት ከልቅያ የሚባለው ካህን መጽሐፍ አገኘ የብሉ ኪዳን መጽሐፍ ማለትም ሙሴን የህግ መጽሐፍ አገኘና በጣም ደስ አለው ረቃ ስናስተካክል ቤቱን ስንጠርግ መጽሐፍ ተገኘ አለ በኋላ መጽሐፉ ለጸሐፊ ተሰጠ ለንጉሱ ቀረበ እና መጽሐፍ ተገኘ እኮ ያለ መጽሐፍ ነበር የምኖሩት እግዚአብሔር ከዚህ ይጠብቀን ያለ መጽሐፍ መኖር ማለት ያለ ጂፒኤስ መሄድ ማለት ነው የት እንደሚሄዱ ሳናውቅ መውጣትና መግባት ማለት ነው መጽሐፉ በመገኘቱ ደስ አለው የምገርማችሁ ያንን መጽሐፍ ወስደው ሂልዳና ለምትባለው ለነቢይ ትስቴ የበለጠ ታሪኩ ታሪኩ ማወቅ አለብን መኖር የምንፈልገው ካሁን በኋላ በዚህ መጽሐፍ መሰረት ነው አለ ንጉሱ ከዛ ያቺን ነቢይ ይገርማችኋል መልእክት አመጣች ለንጉሱ መልእክቱ ምን ላል መሰላችሁ ልክ በዚህ መጽሐፍ ላይ ተጻፈው ብዙ ጥፋት ብዙ ቅጣት በእስራኤል ላይ ይመጣል አለች ነገር ግን ስለ ዮስያስ ስለ ንጉሡ ስትናገር ሰማኸው ቃል ልብህ ገር ሆኗልና ው ዛሬ ይህን ቃል ስትሰሙ ልባችሁ ገር ከሆነ እግዚአብሔር በእውነት ምህረት አዘጋጅቶልናል ክብር ለጌታ ይሁን ታውቃላችሁ ሰሙንቶ ምንም የማይነካሰው እንዳለ በቃ የምንለውጠው ነገር የሌለን ሰዎች አለን ደግሞ ሰምተን በእግዚአብሔር ፊት ተንቀጥቅጠን ሄደን እግዚአብሔር እኮ ዛሬ እንደዚህ ተናግሮኛል ብለው ነገር የምለውጡ ሰዎች አሉ ኢዮስያስ የመጣለት መልእክት ገር አለና ልብ እግዚአብሔር የተናገረውን ሰምተ በእግዚአብሔር ፊት ተዋርደሃልና በዚህ ምድር ላይ የማመጣውን ክፉ ነገር አታይም አለው ይሄ በጣም ሞት ለምንጠላ ሞት ለምንፈራ ሰዎች ይሄ ትልቅ መልእክት አለው እንደውም እግዚአብሔር የውላችሁ ጥፋቱ አለ በእስራኤል ላይ አይቀርም ቅጣቱ አለ አንተ ግን መልካም ሰው ስለሆንክ አታይም ወስደሃለሁ አለው በረከት ነው ማለት ነው አረ ክብር ለጌታ ይሁን ኢሳያስ 5 7 ላይ እንደዚሁ እግዚአብሔር በቃ ጻድቅ ሰው እኔ አለሁ ለምን እንዳደረግኩኝ ሌሎች ሰዎች አያውቁም ላል ከሚመጣው ክፋት ገና ጆሮን ጭው የሚያደርገ ማንወደው ብዙ ነገር ሊሆን ይችላል ያንን እንዳና እግዚአብሔር አንድን ሰው ሲወስድ በዛ ትልቅ በረከት እንዳለ እውነትን ነው ምላችሁ በጣም በዛ በረከት እንዳለ ከዚህ ቃል ማየት እንችላለን ብዙ ነገር ይሆናል ክፉ ነገር ይሆናል አንተ ግን አታየውም አለው ስለዚህ መገዛት ማለት በቃሉ መንቀጥቀጥ ማለት ነው ዛሬ ጌታ ተናግሮኛልና ወንድም ያሳዝኛለሁ ይተ ያሳዝኛሻለሁ ማለት ለቃሉ መንቀጥቀጥ ማለት ነው እግዚአብሔር የተናገረንን ነገር ማድረግ ማለት ለቃሉ መንቀጥቀጥ ማለት ነው ሁለተኛ ሁለተኛው የታዘዘልን ነገር ዲያብሎስን ተቃወሙት ይላል አንደኛ ተመልከቱ ከእናንተ ይሸሻል ሁለት ነገር እዚ ውስጥ አለ አንደኛ ትእዛዝ ነው ተቃወሙት ሁለተኛው ደግሞ የተስፋ ቃል ይሸሻል አሜን አሜን ዲያብሎስ በዚህ ውስጥ በጦርነት ውስጥ በጸቡ ውስጥ ቦታ እንዳለው ታውቃላችሁ ዲሞኖሎጂ የሚባል ስለ አጋነንት ትምህርት አለ የእግዚአብሔርን ቃል ስንማር አንዱ በቃ በስጋ አይናችን የማናየው መንፈሳዊ የሆነ ሪያሊቲ እውነታዎች በአየር ላይ እንዳሉ መናፍስቶች እንዳሉ በጣም በሰፊው ትምህርት አለን እናውቃለን ነገር ግን በጣም እንዲገባን ያስፈልጋል ለያይቆብ ደግሞ ይሄ በጣም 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 የተጨበጠ ነገር ነው የአጋንንቶች የመናፍስቶች መስራት ለሱ በጣም የተገለጠ ነገር ነው በዚህ ክፍል እስካሁን ካየ ነው ሶስት ጊዜ ስለ አጋንንት ያይቆብ ተናግሯል እናነበዋለሁ ምራፍ ሁለት ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለ ትክክለኛ ዶክትሪን ሊኖር ይችላል እሱ ማለት ምንም ማለት አይደለም አጋንንትም እኮ ያምናሉ ደግሞም ይንቀጠቀጡማል ይላል ሌላው ቦታ ስለ አጋንን ምን ተናገረ ምራፍ 3 ቁጥር 15 ላይ መራራ ቅናት አድመኝነት በልባችሁ ብኖርባችሁ ይሄ አይነት ጥበብ የስጋ ነው የማን ነው ቀጥሎ የአጋንንት ነው ይላል እዚህ አሁን ደግሞ ያነበብነው ክፍል ላይ ለእግዚአብሔር ተገዙ ካለ በኋላ ዲያብሎስን ተቃወሙት ከእናንተ ይሸሻል ነው የሚለው ስለዚህ ወገኖች ሆይ በዚህ ዓለም ላይ በምኖርበት ጊዜ እንግዶችና መጻተኞች ሆነን በምንኖርበት ጊዜ የጠላት ተሪተሪ ውስጥ እንዳለን እንወቅ ኃይለኛ ውጅ አለ ሴንስ ማድረግ አለብን ይሄ ደግሞ የምናውቀው በጣም ወደ እግዚአብሔር ስንቀርብ ነው ካልቀረብን ሀገር ሁሉ ሰላም ሊመስለን ይችላል ኤፌሶን ምዕራፍ 19 ላይ የሚገርማቸው ሐዋርያው ጳውሎስ ወደ ኤፌሶን ከተማ ሄዶ ጥቂት ደቀ መዛሙርትን ለሁለት ዓመት አሰልጥ ነው ከዛ በኋላ ወደ ከተማ ለቀቃቸው ሂዱና ወንገሊን ስበኩ ዛሬ የኛ አገልጋዮች እንደሚያደርጉ ማለት ነው እና ከተማ ውስጥ ሄደው መስበክ ሲጀምሩ አጋን የታመሙ የታሰሩ ኢኮኖሚውን የያዙ በተለያየ መንገድ አገሪቷን እያጠፉ ያሉትን መናፍስ ጠርጎ ማውጣት ጀመሩ ታሪኩ ስቀጥል ታቃላቸው ልቋቋማቸው የሚችል አንድም ነገር አልነበረም እግዚአብሔር የሚያስደንቅ ተአምር በጳውሎስ ህይወት ውስጥ ያደርግ ነበር ይላል እና ልብሱን እንኳን እየቆረጡ በሚያማቸው ሰዎች ላይ ሲያደርጉ መናፍስት የያዛቸው ለቆ ሄዳሉ የታመሙት ይፈወሱ ነበር ከተማው ጸዳ በሁለት አመት ውስጥ ሁለት መቶ 0 ሺ ኤዥያ በሙሉ ትልቁ ኤዥያ በሙሉ ወደ ጌታ እንደመጡ የእግዚአብሔር ቃል ይናገራል ግን ጌታን የማያውቁ ለጌታ ያልተገዙ በዛ አካባቢ ደግሞ እኛም እንደነንትና አጋንንትን ሄደን ከሰፈር እናውጣሉና ምን ማድረግ ጀመሩ የዚህ የካይኑ ልጆች ሄዱና ምን አሉ ጳውሎስ በሚያምለው በኢየሱስ ስም ውጡ ብሎ መናገር ጀመሩ መናፍስቶቹ ምን አደረጉ ይላል ጳውሎስን እናውቃለን ኢየሱስንም እናውቀዋለን ለመሆኑ እናንተ ማናችሁ ብለው በረቱባቸው ይላል ልጆቹ ሸሹ መናፍስቶቹ እያባረሯቸው እንግዲህ አስቡ እንዴት እንዳባረሯቸው እነዚህ መናፍስት ናቸው በአካል የተገለጹ አይደለም ነገር ግን ከተማ ለከተማ ራቁታቸውን እየሸሹ ይሄዱ ነበር ይላል ምንድ ነው ልዩነቱ ጳውሎስ ያውቀዋል ጌተን? እነዛ ጳውሎስ ደቀ መዛሙር አድርጎ የላካቸው ያውቃሉ ጌተን እነዚህ ደግሞ አያውቁትም ጌታን ስናውቅ ለጌታ ስንገዛ ው ዲያብሎስን እንቃወማለን እሱ ምን ያደርጋል አንድ ላይ ይሸሻል ክብር ለጌታ ይሁን ምርጫ የለውም ይሸሻል ቃሉ ስለምናገር ማለት ነው ስለዚህ ሁለተኛው ሀሳብ ተገዙ ከዛ በኋላ ዲያብሎስን ተቃወሙት ሶስተኛ ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርበል ቅረቡ ወደ እግዚአብሔር ይሄ ትልቅ መልእክት አለው አንድ ኦስዋልድ ሳንደርስ የሚባሉ የታወቁ ቴዎሎጂያን እግዚአብሔር ሰው አሉ እና እንደዚህ ብሎ ይናገራሉ ሁሉ ጊዜ እግዚአብሔር የራቀ ከመሰላችሁ ማን ይመስላችኋል ስፍራ ለቆ የሄደው ይላሉ እግዚአብሔር በቃ ሩቅ ነው ካልን ስፍራ የለቀቀው ማን ነው ትላንትና ቅርባችን ነበረ አሁን እንዴት ራቀን በፍጹም እግዚአብሔር አንድ እርምጃ ከኛ አይርቅም ከራቅን እኛንን የምንርቀው ስለዚህ ያይቆብ ምን ይላል ወደ እግዚአብሔር ቅረቡ ተስፋ ቃሉ ምንድን ነው እሱም ወደ እናንተ ይቀርባል ረ እግዚአብሔር ወደ እኛ ይቅረብ እግዚአብሔር ወደ ሰው ሲቀርብ ከምንም ነገር እንኳን እግዚአብሔር ሰው እኮ ወደ ሰው ሲቀርብ እንዴት ደስ ይላል ዳዊት በጣም ለእግዚአብሔር የኖረ ሰው ነው እና መቼም ሰው የመጨረሻ ነገር የሚመኘው ለልጁ ነው ለልጆችም እና ልጆቻችንን ጠርተን ገንዘብ ብኖርን እንደ በህይወት በኑሮ የምንመኝላቸውን ነገር የምንነግረው ለልጆቻችን ነው በዘመኑ መጨረሻ ሰለሞን እንጠራና አንተ ልጄ የሰለሞን ሆይ እግዚአብሔር ሁሉን ነገር ይመረምራል የነፍስንም ሀሳብ ሁሉ እግዚአብሔር ያውቃል የአባትህን አምላክ እወቅ ብትፈልገው ታገኘዋለህ በትተው ግን ለዘላለም ይተዋል ከፈለከው እግዚአብሔር ይገኛል ከቀረብከው እሱ ይቀርባሃል ከተውከው ግን ለዘላለም ይተዋል አይበጅም ና ይኸው የመጨረሻ ስትንፋሰ ለልጄ ይሄ ነው እግዚአብሔርን ፈልገው አለው የሚገርም ነገር ነው የጠፋው ልጅ ታሪክ ትዝላቸዋል አባቴ ወይም ስጠኝ እና እኔ ሰለቸኝ እዚህ ቤት ውስጥ መኖር አለው አባቱ ምንም ያህል ብለም ነው ከይ ስጠኝ አለው ይዞት ሩቅ ገር ሄደ ማን ነው የራቀው ልጁ ነው አባቱ በስፍራው ነው ያለው እና ገንዘቡን አባከነ የማይሆን ኖሮ መኖር ጀመረ ከብዙ ጊዜ በኋላ ወደ ልቡ ተመለሰ ይላል ቀይዳለሁ ወደ አባቴ እመለሳለሁ ቀርባለሁ ወደ አባቴ ፈልገዋለሁ አባትን እንደ በአባቴ ቤት እኮ ያሉ ሙያተኞች ከምኖሩት በጣም በጣም የወረደ እኮ ኖሮ ነው የምኖረው ከአሳማ የምበሉትን መመኘት ቀላል ነው ለአንድ እስራኤላዊ ይሄዳለሁ ወደ አባቴ ነገር እሱ ሲቀርበው አባት የውም ቀረበው አባቱ ቆይ መጥቶ እዚህ እስኪ ደርስ ድረስ አላለን ቆይ ምጣና እዚህ ድረስ ምናምን እንኳን አለ ከሩቅ ልጁ ስመጣ አየና አዘነለት እሱ ከቀረበው አባት የው የማይቀርብበት ምንም ምክንያት የለም ቅዱሳን እኛ ወደ እግዚአብሔር ከቀረብን እሱ ወደኛ ይቀርባል ብንፈልገው እሱ ይገኝልናል ክብር ሁሉ ለጌታ ይሁን ሃሌሉያ ስለዚህ ያይቆብ የሚገርማችው ነገር የሚመክረው ይሄንን ነው ለእግዚአብሔር ተገዛ ዲያብሎስን ደግሞ ተቃወም ወደ እግዚአብሔር ቅረብ ይለዋል አሳፍ የምባል የታወቀ ዘማሪ መዝሙር ሰ ሶስት ላይ ብዙ ሆዴባ ሰው ነው በጣም ምራፍ ሶስት ላይ ከቁጥር አንድ ጀምሮ እስከ አስራ ሰባት በጣም የሚገርም ኃጢአተኞችን አይቶ ተሳክቶላቸው አይቶ በኋላ ግን መጨረሻ ላይ ቁጥር 28 ላይ ከአንተ የምርቁ እኮ ይጠፋሉ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ሀሌሉያ እንደው ሰውን አይቶ በቀተሰናከልኩኝ እንደ አንተን የሚፈልጉ ተጎድቶ አንተን የማይፈልጉ ደግሞ ልክ እንደ ዛፍ ለምልሞ አይቸ ተሰናከልኩ አለ እና መጨረሻ ላይ ወደ መቅደሱ ገባ እግዚአብሔርን ካየ በኋላ ግን ለእኔ ግን ምርጫ አንተነ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ክብር ለጌታ ይሁን ዛሬ ታቃላችሁ ስትመጡ ዌብሳይት ውስጥ ገብታችሁ ተመዝግባችሁ እንዳያመልጠኝ ብላችሁ ስትገቡ ምን እያደረጋችሁ ነው ዛሬ ቤተ ክርስቲያን ውስጥ ያላችሁ ወደ እግዚአብሔር ነው የቀረባችሁት ወደ ሰው አይደለም ክብር ለጌታ ይሁን በቤታችሁ ተዘጋጅታችሁ ይሄ እኮ ለእግዚአብሔር የተለየ ጊዜ ነው ይሄ ፕሮግራም የእሱ ነው ቁጭ ብዬ ቃሉን የምሰማበት ጊዜ ነው ያላችሁ ምን እያደረጋችሁ ነው ያላችሁት ወደ እግዚአብሔር ነው የቀረባችሁት ወደ እግዚአብሔር ከቀረባችሁ እሱ ወደ እናንተ ይቀርባል ሃሌሉያ ስለዚህ ያይቆብ የሚነግራቸው አንደኛው ወደ እግዚአብሔር ቅረቡ ነው ተገዙ ተቃወሙ ቅረቡ አራተኛው ደግሞ ንስሐ ግቡ ነው ሰው መቼም ኃጢአተኛ እንደሆነ መቼ ነው የሚያውቀው ብትሉ ወደ እግዚአብሔር ስቀርብ ነው ካልቀረብን ደህናነን ነው የምንለው ደህናነን ሌላ ቀርቶ ሐዋርያው ጳውሎስ እኮ ፈሪሳዊ ሆነው ሳኦል ሆኖ ፈሪሳዊ ሆነው በምመላለስበት ጊዜ ስለ ኃጢአት ብጠይቁ ነቀፋ ነበርኩ የምል ሰው ነው ሩቅ ስለነበረ ልክ ነው ራሱም ከሌላው ጋር እያስተያየ ደና ነኝ ማንም አይነቅፈኝም የምል ሰው ነው ነገር ግን ወደ ጌታ ከቀረበ በኋላ ከሰላ ዓመት በኋላ ማለት ነው ፊልጵስዩስን ስጽፍ ሰላ ዓመት በኋላ ነው የጻፈው በቃ ሁን በጣም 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 እሱ ምንም ጻድቅ ነው ምንም የለበትም በምባልበት ደረጃ እኔ እኮ የአጢአተኞች ሁሉ ዋና ነኝ አለ ምረቱን ልገልጽ ለሰው እንዴት እግዚአብሔር ሰው እንደሚወድ ለማሳወቅ ከሁሉ አጢአተኛ የሆንኩትን እኔን ምረት አደረገልኝ አለ ስቀርብ ወደ ቅድስናው ስንቀርብ ወገኖች ወደ እግዚአብሔር ስንቀርብ ሰው አናየም ራሳችን ነው የምናየው ምን ያህል እንደጎደልን የምናውቀው ወደ እግዚአብሔር ስንቀርብ ነው ስለዚህ ያዕቆብ እናንተ አጣአተኞች እጆቻችሁን አንፁ ሁለት ሀሳቢ ያላችሁ ልባችሁን አጥሩ ተጨነቁ እዘኑ አይትን ይህን ነገር ካደረግን ብዙ ጊዜ አልፎናል ሁላችንም ትዝታ አለን አንድ ወቅት ላይ በር ዘግጠን እነነኝ ተራራው ትልቁ እንቅፋት ለዝጉ ጉስቁልና ለድካሙ ምክንያት እነነኝ ያንበት አንድ ወቅት አለ ብዬ አስባለሁ አሁን ግን ከብዙ ጊዜ በኋላ ብዙ ነገር ከተለማመድር በኋላ እምባም አለ ብዬ በጣም ከባድ ነው የንሳ ፕሮግራም አዘጋጅተን ጌታ ሆይ ከአንተ ከአንተ ቅድስና ጎድ ያለው በጣም በጣም ከባድ ጊዜ ላይ ነው ያለ ነገር ግን ይሁላችሁ ወደ እግዚአብሔር ስንመጣ ዘምሩ ብቻ አይደለም ወደ እግዚአብሔር ስንመጣ ዘም አመስግኑ ብቻ አይደለም ወደ እግዚአብሔር ስንመጣ ተንበርክኮ ስቅስቅ ብሎ ማልቀስ ሳቃችሁ ወደ ሀዘን ደስታችሁ ወደ ትካዘ ለውት ለምን ይሄ ነገር ያን ነገር ስላጣን አይደለም ከእግዚአብሔር አንጻር ህይወታችንን ስናይ ይህንን ህይወት እግዚአብሔር ይመልስልን ዳዊት መዝሙር ስድስት ስድስት ላይ በጭንቀተ ደክም ያለው ሌሊቱን ሁሉ አልጋ እኔ አጥባለሁ ይላል በቃ እምባው ሌሊት ተኝቶ ጠብ ይላል በእምባ የመኝታ አሬሳለሁ አሪሳለሁ ምንንክ ዳዊት ብትሉት ምበላው አጥቼ ለብሶ አጥቼ ምናምን አይመስለኝም አይደለም ኃጢአቱ ነው የምታወቀው የእግዚአብሔር ስም ሲነቀፍ ነው ስለ ስም ስትል ለጠላቶች ራስን ግለጽ የምል ስለ እግዚአብሔር መንግሥት ስል የሚያለቅ ሰው ነበር ዳዊት አምስተኛና የመጨረሻው የመጨረሻው ራሳችሁን አዋርዱን የሚለው በቲትና ይጀምራል በቴክቴና ይዘጋል ቁጥር አስር ላይ በጌታ ፊት ራሳችሁን አዋርዱ ከፍ ከፍ ያደርጋቸዋል ይህን ከፍታ የማይፈልግ ሰው አለ ብያ አላስብም ከዚህም በላይ እግዚአብሔር ደግሞ ይባርከን በዚህ ከፍታ መንገዱ ግን ይገርማቸዋል ወደ ታች መውረድ ነው ትይትና ነው መገዛት ነው ንስሐ ነው እንጂ ዝም ብሎ ከፍታ ሊመጣ አይችልም አንድ ሰው መጽሐፍ ጻፈ ዲሰንንግ ንቱ ግሬትነስ የሚል እና ይገርማቸዋል የክርስቲያን ከፍታ እየወረድን ነው እየተገዛን ነው ንስሐ እየገባን ነው ከፍታው የሚመጣው ከፍ አንድ ብቻ አይበቃም ነገር ግን ከፍ ከፍ ያደርጋቸዋል ይላል እግዚአብሔር የተባረከ ይሁን ትሄትና እንዴት ነው ገልጸው አንድን ሰው አይተን የምገርማችሁ ነገር በቃ ስለ ትሄትና መናገር ወይም ደግሞ ለማለት በጣም ከባድ ነው ነገር ግን ትሁት ሰው ስናይ እናውቃለን እውነተኛ ትሄትና ያለው ሰው እናውቃለን ሰውየው ላያቅም ይችላል ዲኤል ልሙድ የሚባሉ እግዚአብሔር ሰው እንደዚህ ብሎ ተናገሩ ጌታ ወይ በህይወት ዘመኔ ምጸል ወይንም ብቻ ነው አንደኛ ትሁት ሰው አድርገኝ ሁለተኛ ትሁት መሆነን እንዳላውቅ እርዳኝ ነው ያሉት ምንድን ነው ያሉት ትሁት ሰው አድርገኝ ትሁት እንደሆንኩ ግን እንዳላውቅ ምክንያቱም ባወቅን ሰዓት ምን ሆነናል ማለት ነው ታብየናል ማለት ነው እኔ ትሁት ነኝ ማለት በጀመር ቁጥር ታብየናል ስለዚህ ይህንን ጸሎት ነው ዴልሙዲ የጸለውት እግዚአብሔር ስሙ የተባረከ ይሁን እነዚህን ነገሮችን ብናደርግ የሚገርማችሁ የተገዛ ሰው ባለበት ቦታ የጠላትን ስራ አውቆ የሚገስጽ ሰው ያለበት ቦታ ወደ እግዚአብሔር የሚቀርብ ሰው ባለበት ቦታ ንሳ የሚገባ ሰው ባለበት ቦታ ራሱን ደግሞ በሚያዋርድ ሰው ፊት ጠብና ጦርነት እዛ ቤት ውስጥ የለም። በዛ ሰው ህይወት ውስጥ የለም። ስለዚህ ነገሮችን ስታዩ ባካችሁ እግዚአብሔር ያዘዘልን መንስዎችን አይተናል መፍትዎችን ደግሞ አሁን ያይቆብ አሳይቶናል መፍትሄዎቹ እነዚህ ናቸው ሁለት ነገር ብቻ ሊተውላችሁ ሁለት ነገር ብቻ ለመዝጋት ለማጠቃለል ሁለት ነገር አንደኛ ሁል ጊዜ የጌታን መንገድ ምረጡ የጌታን መንገድ ምረጡ ዋው ጂሰስ የምል ብዙ ጊዜ እጅ ላይ የምደረግ ነገር አለ በአንዳንድ ሁኔታ የሆነ ነገር ስታዩ ምንድነው ማድረግ አለብኝ ከልምምደተነስቼ ከማለት በእኔ ቦታ ጌታ ቢሆን ምንድን ነው የሚያደርገው የምለውን እንድትመርጡ ይህን ላሳስባችሁ ይፈልጋሉ ይሄ ይሄ እንግዲህ በቃ ይዘን የምንሄደው እስቲ የሆነ አስቸጋሪ ነገር ስገጥመን ይህንን ነገር የምረጡ በእኔ ቦታ ጌታ ቢሆን ምን ያደርግ ነበረ ፊልጵስዩስ ምራፍ ሁለት ከአንድ እስከ አስራ አንድ ቅድም የተነበበው ክፍል የሚገርማችው ነገር ጌታ ኢየሱስ ክርስቶስ በጣም ያደረገው ነገር ምሳሌነቱ ለኛ መሞቱ ብቻ አይደለም በህይወቱ እኮ ለእኛ ምሳሌና ፍለጋ ነው የተወልን እና እንዴት እንደወረደ ከአብ ዘንድ ወደ ምድር ስመጣ የሄደባቸው መንገዶች ስታስቡ ከእግዚአብሔር ጋራ መተካከል እንደሚገባ አድርጎ አልቆጠረም ሁለተኛ በሰው ምሳሌ ተገኘ አምላክ ሆኖ እያለ ሰው ሆነ ሶስተኛ ከሰው መካከል እንደኛ አይደለም የባሪያም መልክ ያዘ ከባሮች መካከል ራሱን ባዶ አደረገ ለመስቀል ሞት ለሞት ያውም ለመስቀል ሞት የታዘዘ ሆነ ይላል ስለዚህ ከነበረበት ከአምላክ ዘንድ ወደ ምድር መጣ ይሄ እነና እናንተን የሚያዋጣን መንገድ ይሄ ነው ይሄ ማለት እንዶ በቃ ምንም የማያቅ ሰው ጅላጅል ሰው ማለት ሳይሆን እውነተኛ ትሄትና እያወቁ የጌታን መንገድ መምረጥ ማለት ነው ሁለተኛ ልተውላቸው የምፈልገው ነገር ሁላችንም እግዚአብሔር በኮሚኒቲ ማከል ነው አዳም አዳምና ሔዋን ወደ አዳም መጣና ሰው ብቻውን የሆን ይሆን ዘንድ መልካም አይደለም አለ ረዳት እንፍጠርለት አለ ከሁለት የጀመረ በሰፈር ሊሆን ይችላል በአገር ሊሆን ይችላል በቤተ ክርስቲያን ሊሆን ይችላል እግዚአብሔር ከሰዎች ጋራ ነው ያስቀመጠን ሰዎች ባለበት ሁኔታ መካከል ደግሞ ግጭቶች ናቸው። እኔና እናንተ ግን እንደ ክርስቲያኖች እግዚአብሔር ዛሬ እንደተናገረን ህዝብ ብዙ ነገር ማስተካከል እንችላለን ብዬ አስባለሁ አንድ ሰው እንደዚህ ብሎ ተናገረ ከጻድቃን ጋር በሰማይ መኖር አቤት እንዴት ደስ ይላል ከቅዱሳን ጋር በዚህ ምድር መኖር ግን ራሱን የቻለ ታሪክ ነው አሉ በእንግሊዝኛ የተጻፈ ነው ሊቪንግ ዊ ሴንት አፕ ኢን ስቶሪ ከና አብርሃም ከነ ዳዊት ጋራ በሰማይ መኖር በቃ ቀንና ሌሊት እየዘመሩ ከመላእክት ጋር መኖር እንዴት ደስ ይላል እዚህ ካሉት ጻድቃን ልጆች ጋር መኖር የተቸገረ ሰው ነው እንዴት እንዴት ከባድ ነው ይሁን እንጂ ወገኖች አንድ ነገር ልተውላችሁ ወንድመ ከነ ይሻላል የምለው ግጭትና ጠብን ለማስወገድ ይህ ከነ ትሻላለች መንገድ ምረጡ። ይሄንን በምናደርግበት ጊዜ ባይገርማችሁ ለትንሽ ጊዜ በጣም ቀላል አይደለም ቀላል አይደለም ለትንሽ ጊዜ ከማናን ከማናነሽ የሆነ በቃ መናፍስቶቹ ደግሞ ቅድም ገስጾ የተባሉት ይመጡና እንዴት እንደዚህ ትናቃለ አንተ እንትን ብለ ምናምን የምል ድምፅ የምትሰሙበት ጊዜ አለ ለትንሽ ጊዜ ግን ያን ሁሉ ድምፅ ገስጸን የታችኛው መንገድ ስንመርጥ ከፍ በከፍ የሚያደርገው ነገር ልክ እንደ ገንዘብ ማለት አንዳንድ ጊዜ አሁን ገንዘባችንን አሁን ብንቸገርና ስፍ ብናደርግ የፈለግነውን ነገር ሁሉ መግዛት በቃ እየፈለግን ነው ቁጠባ ማለት ይሄ ነው አስቀምጣለሁ እንላለን ለምን ነገ ለሚመጣው ነገር በፊታችን ላለው አሁን ራሳችንን እንገዛለን ማለት ነው በግኝት ማከል እንደዚህ ነው የልበን ተናግረ ነገ ከመጸጸት ነገ ነብርጭቆ ከምሰበት ነገ በጣላት እየመጣ ከሚከሰኝ ነው አሁን የታችኛውን መንገድ ብመርጥ ነገ ትልቅ ከፍታ እንዳላት እርሱ ክብር ለጌታ ይሁን እባካቹ ዓለማችንን ተመልከቱ ዓለማችን በቅርብ ጊዜ ከገዲ ጋራ ስንጫወት ነበርና አሁን ፌስቡክ ምናምን ስታዩ እኔ እንዳይደለው ታቃላችሁ ብሎ ገርስ ከምባሉት ሰው አይደለውም የሰው አነብ ይሆናል እንጂ ብዙ አልጽፍም ግን ፌስቡክ ስታዩ የሆነ ነገር ይለጠፍና ከዛ በኋላ ዳሹን ሁሉ ያመቻችላችኋል ስላችሁን ደግሞ ያስገባሉ አሁን የአንተ ተራ ነው እዚች ውስጥ አንድ የሆነ ነገር ጣል አድርግ የምል የተመቻቸ ነገር አለ እንደ አንዳንድ ጊዜ አልጻፍኩም እኮ እንዴት ፎቶ የመጣ ምናምን እነሱ ኦረዲ አዘጋጅተዋል ወዲያውኑ ፈጣን መልስ እንድንሰጥ ያመቻቻሉ ስለ ፖለቲካ ቢሆን ስለ ዘር ቢሆን ስለ እንትን ቢሆን ስለ ቸርች ቢሆን ስለ አንዳንድ ነገር ቢሆን ስጥ እንጂ ልክ ተናገር ምናምን የምል ምንድ ነው ቦታው ተዘጋጅቷል ለምን ትቆያለ አሁን እኮ እንትን አሁኑኑ አሁኑ ያሉ አድርጎ የምል የሚያጣድፍ ብዙ መንፈስ አለ መስመሩ ቻናሉ በሙሉ ተዘርግቷል እኔ ለጥሩ ነገር የምጠቀሙ ሰዎች እንዳሉ ሁሉ ማለት ነው አሁን በሌላ አንጻር ነው የምናገረው ለመጥፎ ነገር ተዘጋይቶ መስመር ይጠብቀናል። የዛን ጊዜ ራሳችሁን ሶስት ነገር ጠይቁ እኔ አሁን የምጽፈው ነገር አንደኛ ይጠቅመኛል ወይ ሁለተኛ ሰሚውን ያንጻል ወይ ሶስተኛ እግዚአብሔርን ያከብራል ወይ በሉ ይሄን ሶስቱን ከመለሳችሁ እንደፈለጋችሁ ጻፉ አንድ እኔ ተጠቃሚ ነኝ ሁለት ሰሚው ይታነጻል ሶስት እግዚአብሔር ይከብራል ወይ ይሄ ለፌስቡክ ብቻ አይደለም ለማንኛውም ነገር በቃ ጥቅስ እና ቁጥር ለሌለው ጥያቄ በሙሉ ይሄን ሶስት ነገር መልሱ አንደኛ ይጠቅመኛል ሁለተኛ ሌሎች ይታነጻሉ ሶስተኛ እግዚአብሔር ይከብራል እችን ስናሰላስል ብዕራችንን እንመልሳለን ብዙ ጊዜ እንደዚህ ደግሞ ሌላ የሚባል ነገር አለ ያሰባችሁትን ሁሉ አትናገሩ የተናገራችሁትን ሁሉ አትጻፉ ከጻፋችሁ ግን ሀላፍነቱን ውሰዱ እግዚአብሔር እድል ልሰጠን ይፈልጋል ጌታ እግዚአብሔር ይባርካቸው በቤተ ክርስቲያናችን ማየት የምንፈልገው አሁን ዝም በቃ በአለም እንደዚህ ከሚሆን ከምንል በቤተ ክርስቲያናችን ሰላም ያለበት መተሳሰብ ያለበት ሀሌሉያ እግዚአብሔር በማካከላችን የሚከብርበት ቅዱሳን አንዱ አንዱን የሚያንጽበት የእግዚአብሔር መንግስት እዙ እዙ በማካከላችን መኖር የምንችለው በነዚህ። ይላል አይተናል መፍትሄዎችንም አይተናል እና በዚህ ውስጥ መኖር ስንችል ነው ክብር ለጌታ ይሁን ከቅዱሳን ጋር እናመልካለን አጭር ጸሎት አጭር ጸሎት ሃሌሉያ እንጸልያለን ሀሌሉያ ሃሌሉያ ሃሌሉያ አምላካችን እግዚአብሔር ሆይ በእውነት አንተ የምትናገር አምላክ ነህ በኢየሱስ ችን ከተማ ደግሞ ጌታ እግዚአብሔር ሆይ አንተ አሳልፈ ልትሰጠን ወዳሃል በኢየሱስ ክርስቶስ ጌታ ስም በተራራ ላይ ያለች ጌታ እግዚአብሔር ቤት ለሁሉ ትታያለች መብራት አብርቶ ደግሞ ከንቅበታች የምሰውር ሰው የለም ሰዎች ያዩ ዘንድ በምታይ ቦታ ያደርጋልና ህይወታችን አንተን እንዲያሳይ በጌታ ስም እንጸልያለን እግዚአብሔር ሆይ በእውነት በቅዱሳን መካከል ጠብን የሚዘራ እግዚአብሔር ሆይ የመናፍስት ኃይላት በስጋ አይናችን የማናየው ሰይጣን ግን በረቀቀ መንገድ የሚሰራቸው ስውር ስራዎች በሙሉ ዛሬ የፈራረሱ ይሁኑ ተቃወሙት ከናንተ። ይሸሻል ተብሎ ተጽፏል በኢየሱስ ክርስቶስ ጌታ ስም የአመፃ ስራ የተገለበጠ ይሁን የጥፋት የተገለበጠ ይሁን በኢየሱስ ስም ይህን ከተማ እግዚአብሔሩ አሳልፈ እንድትሰጠን እንጸልያለን ቆማለን በእግዚአብሔር ፊት እስትጆቻችሁን አንሱ ብዙ የወንገል አገልጋዮች ወደ ከተማ እየወጡ ነው ጆቻችሁን አንሱ አንሱ እግዚአብሔር አባትና አምላክ ሆይ በኢየሱስም በኤፌሶን ከተማ ያደረግከውን እግዚአብሔሮ ያን ድንቅ ሥራ በዚህ ከተማ መድገም ትችላለ እግዚአብሔሮ ስራት ሁሉ እንድፈታ የታመሙት ሁሉ እንድድኑ የታሰሩት ሁሉ ነፃ እንዲወጡ እግዚአብሔር አባትና አምላክ ሆይ ሃሌሉያ ሃሌሉያ በጌታ በኢየሱስም በቦልድነስ እኛ ንገስጻለን ጠላት ይሸሻል ወደምንልበት እግዚአብሔሮች ካንተ ጋር ካለን ቅርብ የተተነሳ ቃል በተናገርን ጊዜ ይሄ ከተማ እንዲጸዳ በኢየሱስም እንጸልያለን ብዙ ሰዎች ጌታ እግዚአብሔር ሆይ ወደ አንተ መንግሥት እንዲፈልሱ ካሉበት ቦታ እንድለቀቁ እስራት በሙሉ እንድፈታ ሰንሰለት በሙሉ እንድበጠስ በኢየሱስ ስም እንጸልያለን በኢየሱስ ስም የብረት ካተና አውቆ ከእጃቸው ላይ እንዲወድቅ በጌታ ስም እንጸልያለን እፍታ እንድትል ከተማ እንጸልያለን ክብር ሁሉ ላንተ ይሁን እግዚአብሔር ሆይ ስለመጡ ስለ ዳኑት ሁሉ እናመሰግናለን እግዚአብሔር አባቶ በቤት ይተከሉ ይለምልሙ ጌታ እግዚአብሔር ሆይ ያገልግሉ ክብሩን ሁሉ አንተ ውሰድ እኛንም ደግሞ ጌታ እግዚአብሔር ሆይ እንጸልያለን በዚህ ነገር አኑረን እንድንገዛል እርዳን ዲያብሎስን ጌታ ወይ አውቀ እንድንቃወም እርዳን ወደ እግዚአብሔር እንድንቀርብ ጌታ እግዚአብሔር አንተ ወደ አንተ እንድንቀርብ አንተ እርዳን በኢየሱስም በንስሐ ጌታ እግዚአብሔር ወይ እንድንመላለስ አግዘን በአንተ በአምላካችን ፊት ደግሞ ራሳችንን ዝቅ እንድናደርግ አንተ አግዘን ክብር ሁሉ ለአንተ ይሁን በኢየሱስ ጌታችን ስም አሜን